ሰላም ጥናስጥልን ውዲያ እንዳፍታ ተከታታዮቻችን እንደምንቆያችሁ የወልቃይትና ራያ የአማራ ማንነት ጥያቄ ዛሬም ትኩስ ውድንችና ምናልባትም ከባዱን ጦርነት ቀስቃሽ መሆነ አቅሙ ባለበት እውነት ውስጥ ስለ ሁለቱ አካባቢዎች ጉዳይ የታቸው ረዳና ሬድዋን ሁሴን ለብቻቸው መምከራቸው ተሰምቷል ወልቃይትና ራያ አማራንን እያሉ ባለበትና በዚህም ለዘመናት ግፍን ሲጎነጩ መኖራቸው አሞን በሆነበት አለም ውስጥ በትግራይ ጊዜያዊ አስተዳደር እርሰ መስተዳደር ጌታቸው ረዳና በጠቅላይ ሚኒስትሩ የብሔር አይደነት አማካሪ አምባሳደር ሬድዋን ሁሴን መካከል የተደረገ ውይይት ውግዘት ተከትሎታል ውግዘቱ የመጣውም እነያሲር አረፋት እስራኤል ሳትኖር ስለ እስራኤል እንደ ያዩት አይነት ቀልድ ሆነ ወልቃየትና ራያ የአማራ ማነት ጉዳይ ሆኖ ሳለ በማንነታቸው ስልጤና ትግሬ የሆኑ ሰዎች አማራው ሳይኖር መክረው በራሳቸው እንዲወስኑ ማድረግ ተገቢ ነው ወይ የሚል የማይታለፍ ጥያቄ ነው የፌዴራል መንግስት ይህንን ቢያደርግም ከአባይ ማዶ የተቀመጠው የአማራ ፖለቲካ የበላይ ይልቅ አልከፋለ የአማራና የትግራይን ህዝብ ወንድማማችነት ለማስቀጠል በቁርጠኛነት እንሰራለን ሲሉ በቴሌቪዥን ቃለ ምልልስ ብቅ ብለዋል ለመሆኑ በህዋት የሚ ረው የትግራይ ክልል መንግስት አማራን ወራሪና ርስታ አስመላሽ አድርገ ሲከስ በኖርበትና ዛሬም በአማራ ክልል ውስጥ እየተዳደሩ የሚገኙትን ወልቃይትና ራያ መልሼ ወደ ትግራይ ሳላካልል እንቅልፍ የለኝም በሚልበት ሁኔታ ምን አይነት ወንድማማችነት ይመሰረት ሲሆን የሚለውን በጥልቀት እንዳስሳለን አብራችሁን ቆዩ ሾላ በደፍኑ እንደሚባለው ወንድማማችነትና እህት ለመገንባት መጀመሪያ ሀቅ ላይ መመስረትና ከፖለቲካ ፍላጎት ታቅበው የህዝብን ማንነት ህዝቡ በሚለው መልኩ ማክበር ይገባል ይህ ሳይሆን እንዲሁ ወንድማማችነትን መልሰን እንገነባለን ማለት የደንቆሮ ለቅሶ መልሶ መላልሶ ያስብላል ህዋት አንድም አማራን ርስት አስመላሽ እያለ ሲፈርጅ መክረሙን አስታውሰን በርግጥም ህዋት ወልቃይትና ራያን ከዚህ ቀደም ከአማራው በኃይል እንደወሰደ አምኖ አሁን ርስት ምላሽ የሚለውን የማሸማቀቂያ ዘመቻ እንደከፈተ ስናስብ ወልቃይትና ራያ የአማራ ነበሩ አሁን ወደዚያው ተመልሰዋል የሚለውን ያረጋግጣል ምክንያቱን ርስት አስመላሽ የሚኖረው መጀመሪያ የተነጠቀው ርስት ያለ ሲሆን ነውና ነው ስለዚህ ወልቃይትና ራያ የተመለሱት ወደ ቀደመ አማራነት ማንነታቸው ነው ማለት ነው የሚለውን ህጋዊ ማቀፍ የሚያሰጥ ይሆናል ከዚህ ባሻገር አምባሳደር ሬድዋን ሁሴን ከውራት በፊት ስለ ሰላም ስምምነቱ ሲያብራሩ ህወሀት ከዚህ ቀደም ጉልበት በነበረው ሰዓት ወልቃይትና ራያን ወሰደን አሁን ደግሞ አማራ ጉልበት ስላገኘ አስመለሳቸው ይህ አካሄድ ነገ ሌላ ጉልበት ያለው ኃይል ሲመጣ በኃይል ሊወስድ ነው ማለት ነው የሚል ይዘት ያለው ንግግር ማድረጋቸው ይታወሳል በዚህም የአምባሳደሩ ንግግር መስረት ህዋት ራያና ወልቃይትን ከመጀመሪያው ከአማራ በግፍ መውሰዱንና ማንነታቸውን በኃይል ጨፍልቆ መኖሩን ያረጋግጣል ማለት ነው ጠቅላይ ሚኒስትር አብይ አህመድ በበኩላቸው በፓርላማና በጦር ግንባር ንግግሮቻቸው ደጋግመው ስለወልቃይት የበገ ምድር አማራ ስምምነት ማውራታቸውን ስናስታውስ ዛሬ ላይ ከህዋት ጋር የተፈጠረው የሰላም ስምምነት ሀቅን የሚፍቅ ሊሆን እንደሚችል ማስታውስ ይገባል ስለሆነም የሰላም ስምምነቱን ዘላቂ ለማድረግ የሚታሰበውን ወንድማማችነትና እህትማማችነት ለማዝለቅ የሚፈለግ ከሆነ በእርግጥም አዋጩ መንገድ መንግስትና ፖለቲከኞች በዙሪያው በድጋፍና ተቃውሞ ያሉትን ሁሉ እንደማለት ነው ከእውነት ጋር ተጋፍጦ ሀቁን መቀበልና ለዚያም ተገዥ መሆን ይገባቸዋል ማንነቴን ተነጥቄ ለዘመናት ስሰቃይ ነበር አሁን ማንነቴን አግኝቼ አንጻራዊ ነጻነት አለኝ እያለ የሚገኝን ህዝብ ለሰፈርበት ለመሬት ብቻ ብሎ በግድ የኔ ማንነትህም አንተ የምትለው ሳይሆን እኔ የምሰጥ ነው ቢባል ሀገርን የሚያፈርስ ጦርነትን በፍቃደኝነት ከመለኮስ የዘለለ ፋይዳ አይገኝለትም ከዚህ ባሻገር ባሉ ጉዳዮች ግን አይደለም በሁሉ ነገራቸው ተመሳሳይ የሆኑ የትግራይና የአማራ ህዝብ ወንድማማችና እህትማማችነትን መገንባትና መልሶ መጠገን ቀርቶ ከሁሉም ኃይል ጋር የሰላምና የአብሮነት አሰላለፍን ማሳደግ አስፈላጊ ሆናል በእርግጥ ፖለቲከኞች ለራሳቸው ፍላጎት በሚቀሰቅሱት ቀውስ ገፈት ቀማሽ የሆነው ህዝብ ከውስጡ የመረረ ጥላቻና በጠላትነት የመፈራረጅ ልምድ ባይኖረውም በሰሜኑ ጦርነት ወቅት ህዝብን ያቆሰሉና አንዱ ብሔር ሌላውን በጥርጣሬ እንዲያዩ ያደረጉ ጠባሳዎች በጉልሁ አርፈው ሄደዋል ዛሬም በተመሳሳይ አንዱ ህዝብ ሌላውን በጠላትነት ማየት እንዳለበት የሚሰብኩ መንግስታዊ ዲስክሮችና በገፍ የማፈናቅል የመግደልና ንብረት የማውደም በጥቅሉ ሰው ባገሩ ባይተዋር እንዲሆን የሚያደርጉ ነውሮች እየተፈጸሙ ናቸው በእርግጥ ይህንን ሀቅ መንግስት ለመቀበል ሲደረደርና ይልቁንም ኢትዮጵያ እጅግ እየበለጸገችና ሰላም እየሰፈነባት እንደሆነ ለማሳመን ጊዜውን እያባከነ ነው እውነቱ ምንድን ነው ከተባለ የሚታየውና ህዝብም የሚያውቀው ጉዳይ ነው በተናጠል ወደ ሁለቱ ክልሎች ህዝብ ስንመለስ ትግራይና አማራን ለመለየት እጅግ አስቸጋሪ መሆኑን በአፍላው ጦርነት ወቅትም አይተናል ከትግራይ ክልል የተፈናቀሉ የትግራይ ተወላጆች ህወሀት ያለ የሌለ ኃይሉን ተጠቅሞ በሚያጠቀውና የመከራውን ዶፍ በሚያዘንብበት የአማራ ክልል ህዝብ ውስጥ እየመጡ በመጠለያ ጣቢያዎች ሲጠለሉና ክፉውን ጊዜ ሲያሳልፉ ነበር ምናልባትም ልጁ ከህወሀት ጋር ተሰልፎ አማራን እየወጋ ባለበት እውነት ውስጥ ነበር ወላጅ ወደ ክልል እየተፈናቀለ ከህዋት ዘረፋ ከተረፈው ጥቂት የአማራ ሀብት ላይ በወንድማ ማችነትና እህተ አንጀት ተካፍሎ ሲበላ የነበረው የአማራ ህዝብም ቢሆን ከትግራይ ማህፀን የወጣው ህዋት ያሰለፈው ህዝባዊ ማአብል የጥላቻ በትሩን እያሳረፈበትም ጭምር ከትግራይ ተፈናቅለው በአማራ ክልል የተጠለሉ ትግራዋያዎችን አልጠየፍም ወይም በበቀል ለግደላቸው አላለም ይልቁንም ከራሱ ደህነት እየተሻማም ጭምር በመከራ ውስጥ ሆኖ እንግዳ ተቀባይነቱን አስመስክሯል ማችነት ማለትም ይሄው ነው ፖለቲከኞች ባሻቸው ሰዓት እየተነሱ የሚሰብኩትና ለህዝቡ ሊያስተምሩት የሚሹት ሳይሆን ህዝቡ ከጥንት ከጠዋቱ በተግባር የሚያውቀው አኩሪ እሴቱ ነው ለዚህም ነው ህወሀት አማራን በግፍ ሲወጋ በሀይቅና ሌሎችም የአማራ ክልል አካባቢዎች አያሌ ትግራ ህዝብ እየተጠለለው ወንድማማችነት ባይኖርማ ህወሀት አማራን እየወጋ እንዴት የትግራይ ተወላጆች በሺ ተሰብስበው አማራ ክልል ውስጥ ተጠልለውና ከአማራ ህዝብ ያገኘውን በፍቅር እየተካፈለ ይህም ጊዜ ያልፋል በሚል ኢትዮጵያዊ ቢል መከራውን ለማሳለፍ አይሞክርም አይሞክርም ሳይሆን አያስበውም ነበር ስለዚህ ፖለቲከኞች ስለ ወንድማማችነትና እህትማማችነት ለማውራት ሲነሱ መጀመሪያ ህዝቡ ጋር ያለውን ስሜት መረዳት ልማዱንም ጠንቅቆ ማወቅ ይገባቸዋል ከዚህ ባሻገር ግን ጦርነት ባህላዊ ጨዋታችን ነው እያሉ ሚሊዮናትን ለጥይት አረር ሲማግዱ የነበሩት የትግራዩ አክቲቪስት እና አሉላ ሰለሞን ከሰሞኑ ሲያደርጉት እንደነበረው የሰሜኑ የስሜት መለኪያ የፌስቡክ ልጥፎች ያሉ ፌዞች በህዝቡ ዘንድ የሉም የትግራይንና የአማራን ህዝብ ለማቀራረብ የሚያስችል መድረክ ተጀምሯል በሚል ልጥፍ አስተያየት ሲሰበስብ የነበረው አሉላ ልጥፉን ሁሉ አጥፍቶ ጥሩ ዳሰሳ ወይንም ሰርቬ አድርግ አመሰግናለሁ በሚል የትግርኛ ጽሑፍ ብቅ ሲል ታይቷል ይህ መጀመሪያውኑ ከልብ ባልተራራቀ ህዝብና በፖለቲከኞች የትርፍ ስልጅ ሳቢያ የተጫነበትን መከራ ሲገፋ በነበረ ህዝብ ስሜት መሳለቅ ለባለጌዎች ምንም ትርጉም አይሰጥ ይሆናል ህዝብ ግን ማንነቱንም እውነቱንም ጠንቅቆ ያውቃል የሆነ ሆኖ የአማራ ክልል ፕሬዚዳንት ዶክተር ይልቅ አልከፋለም ከአማራ ሚዲያ ኮርፖሬሽን ጋር ባደረጉት ቆይታ የሚያጋጥሙንን የፖለቲካ ልዩነቶችን በውይይት በመፍታት የአማራና የትግራይ ህዝብ ወንድማ ማችነት ለማስቀጠል በቁርጠኝነት እንሰራለን ሲሉ ማሰቢያ ያለባቸውና አሁን ሁለቱን ክልሎች ወደ ጦርነት ሊከቱ የሚችሉ ጥያቄዎችን ነው ጥያቄዎቹ ደግሞ ከወርቅ የነጠሩና ከወተት የነጡ መሆናቸውን ተረድቶ ትክክለኛውን አቋም ለመያዝ የሚያስችል የፖለቲካ ብስለት በሁለቱ ክልል ፖለቲከኞች መካከል አለ ነው ዶክተር ይልቃል የተፈጠረውን የሰላም ስምምነት ወደ ህዝብ ለህዝብ ግንኙነት በማሳደግ ተደጋግፈን ከችግራችን የምንወጣበትን መንገድ ማመቻቸት አለብን ብለል ጥሩ ነው ግን የህዝብ ለህዝብ ግንኙነቱን ለመበጣጠስና ህዝቡን ለማራረቅ ያሰፈሰፈ ኃይል በበዛበት አገር ላይ የትግራይና የአማራ ኃይሎች በአዳራሽ ውስጥ ብቻቸውን መክረውና እውነትን ተቀብለው የኃይል አሰላለፋቸውን አንድ ለማድረግና አገርን ከብተና ለመታደግ የሚያስችል ዝግጁነትን ገንብተናል ወይ የሚለው ጥያቄ እጅግ ወሳኝ ነው የፖለቲካ ልዩነትን በውይይት ከመፍታት ይልቅ ጦርነትን አማራጭ ማድረግ መፍትሄ አልባ ኪሳራ እንደሚያደርስ አስተምሮናል ያሉት ዶክተር ይልቃል ቀድሞኑ ችግሮች በሰላማዊ መንገድ ተፈተው ቢሆን በውይይትና ድርድር ተፈተው ቢሆን በሽምግልናና በሰለጠነ አግባብ ተፈተው ቢሆን ይህ ሁሉ ችግርና መስቀልቅል በሀገሪቱ ላይ ደርስ ይችል ነበር ሲሉም ርዕሰ መስተዳደሩ ገልጿል ይህ ሀሳብ ሀቅ ነው ግን በትግራይ ጊዜያዊ አስተዳደር ርዕሰ መስተዳደሩ ጌታቸው ረዳም ሆነ እሳቸውን ከራያ ወስዶ ለርዕሰ መስተዳደርነት በማሾም ቀጣይ የራያና ወልቃየትን የአማራ ማንነት ጥያቄ ለማኮላሸት ባሰበው ህወሃት በኩል ይህ የሰላም አቋም አለው የሚለውን መመለስ ይገባል ህዝቡም ማንነቱንም ታሪኩንም ያውቃል ችግሩ ፖለቲከኞቹ የመጣኔ ሀብት ድልበትን እያሰቡ ማንነትን ሳይሆን መሬትን መሻታቸው ላይ ነው በህወሀትም ይሁን በትግራይ ፖለቲከኞች በኩል ያለው ችግርም ይኸው ነው ከህዝቡ ማንነት ይልቅ ህዝቡ የሚኖርበትን መሬት የማስቀደምና የመዋጥ ፍላጎት ነው ያላቸው ይህንን ተገቢ አልሆንም የፖለቲካ ትግል ካላቆሙና በሀቅ ላይ ተመስርተው ጎረቤት በብዙ መልኩ ከሚመሳሰላቸው አማራ ጋር ካልተሰለፉ ደግሞ አደጋው ከዚህም የከፋ ይሆናል ይህ ማለት የትግራይ ፖለቲከኞች እውነቱን ከመቀበል ይልቅ በየጊዜው የኃይል አሰላለፍን በሚቀይረው የፖለቲካ አውድ ውስጥ ሆነው ከዚህም ከዚያም የሚመጣን የአይዞህ ወልቃይትና ራያንማ መልሰ ወደ ትግራይ አስገባና አስገብር የሚል ማጀገኛ ተላቀውና ሰከን ብለው የሚያዋጣው እውነት ላይ መቆምን ይጠይቃል አባል ከጅብ አያስጥልም እንዲሉ አይዞህ በርታ ብሎ የጭንቁ ቀን ሲመጣና ጦርነት ሲከፈት ጥሎ የሚጠፋን ኃይል ማመንም የዋሃነትና ከትላንቱ አለመማር ነው ስለሆነም የትግራይና አማራ ህዝብ እጣ ፈንታ ሲታሰብ ሁሌም ከራያና ወልቃይት የአማራ ማነት ጥያቄ በተሻገርና ዘላቂ የህልውና ጥያቄ ላይ መቆምን ይፈልጋል ህወሀትም ሆነ በአዴን በጊዜ ሂደት የሚሞቱ የፖለቲካ ኃይሎች እንጂ እንደ ህዝብ ህልው አይደሉም ስለሆነም ህወሀት የትግራይ ሪፐብሊክ ለሚለውቅዱ ማሳኪያ ይሆኑኛል ብሎ በግፍ ማንነታቸውን ነጥቋቸው ከነበረው ወልቃይትና ራያ ይልቅ ሁለቱን ህዝቦች በጋራ ሊጠቀሙ የሚችሉ አያሌም የትብብር መስኮች አሉ በመሆኑም ወልቃይትና ራያን ማንነታቸውን አክብሮ ዘላቂ የትብብር ማዕቀፎችን እያሳደጉ ለመሄድ ቆርጦ መነሳት ለፖለቲከኞች ከትላን ስተታቸው መማራቸውን በተግባር ሲያረጋግጥ ለሁለቱ ህዝብ ደግሞ ረፍትና የጋራ እድገትን በጽኑ አለት ላይ ይመሰርታል የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጎን እናመሰግናለን አንድ አፍታ ሚዲያ